ላለፉት 23 ዓመታት በኖረበት ህዝብ መሃል በደመጣጮቹ የህዋት ጁንታ ቡድን ቀራት ከመገልጹት በላይ በሆነ ክፍና ጭካኔ ከጀርባው ተወክቷል። የጁንታው የክፍትርና የጭካኔው ጥገታየበት ይህ የክደት ተግባር በሰራዊት ውስጥ የነበሩ የጁንታው ተላላኪዎች የሌላ ብሔር ተወላጅ የሆኑትን ግን ደግሞ ለአመታት አብረው በኖሩ አብረው በበሉና በተጠጓደኞቻቸው በጥይት ተመቷል በሳንጃም ታርዷል። ይህ የራሱን መኖር ሳይሻ ከነበፊት ህዝብም ብሎ አንድም ቀን ሳይደላው በተፈጠረባትና በሚወዳት የሀገሩ ምድር ላይ ለመሞት ቃል ሰማይ ቃል ነገር ብሎ ለሁለት አስርተ አመታት ጸንቶ በኖርባት ትግራይ ክልል በተኛበት የቀብር ጉድጓድ ውስጥ ከኋላው በግብ ተረሽሟል። እንብለ ድርጊቱን ስታይ ሰው ልጅ ላይ ሰው ሆነ ሰው ልጅ ላይ የሚፈጸማል። እኔ እንጃ እንደዚህ አይነት ክደት ሰምቼ መናገር አሁን ገና መስማት ነው። በጣም ይዘገኝ፣ በጣም ክፉ ነገር፣ በጣም መጥፎ ነገር ነው። ለምሳሌ ታንክ ሁለት ልጆች አሉ። ታንክ ሹፌር በምንም አይነት ጭንቅላቱ አይመታም። አላትም ከገባ ቦምብ ወርውሮ ታንክ ጋር አብሮ ምድርተኛ ነው የሚቃጠለኝ። ለነፍስ ወከፍ ጭንቅላት አይመታም፣ ወደ ታች ጭንቅላት አይመታም። ይህን ልጅ የመጣ ጠላት ነው፣ ውስጣችን የተደራጀ ኃይል ነው። ለዚህ ነው ከውስጥ የጠነከረብን ነው ብዬ የምናገር። አቀባብሎ ከስር እንደዚህ አይቶ ነው የመጣ። በኋላ እርግጥ ገሎታል፣ አልተረፈም። ወደ ሁለት ሰው እንደዛ አበላሽቶብናል። ብቻ እጅግ በጣም ዘጋኝ ነው። እኛ ጋር የጀመሩት አርብ ቀን ነው ማለት ነው። ያው እዚህ አራተኛ የጀመሩት ማክሰኞ ነው። ያው ኔትወርክም የጠፋ ማክሰኞ ነው፣ ማብራትም የጠፋ ማለት ነው። ይሄ ችግር ስላለ ከዛ እኛ ጋር የጀመረው አርብ ነው። አርብ አራት ሰዓት አካባቢ አመራር የተባለ እዚህ የጭላንን እኛ አመራር የተባለ ወደ ስብሰባ ይግባ ተባለ። አንድም ቲም መሪም እንዳይቀር ተባለ። ሁሉም አመራሮች የኛ አመራር የነበረው ምክትሉም ያው እዚህ ክልል ተወላጅ ነው፣ ትግሬ ነው። ያው እኛም ኮነሬሉም እንደዛው ነው ማለት ነው። ያው እነሱ ወደ ስብሰባ ሄዱ፣ እኛ አንድ አምስት ምንሆን እዛ ቀረም ማለት ነው። እነሱ ያሰቡትም አልሆነላቸው። እነሱ ያሰቡት በተኛንበት የቻሉትን ገሎ የቻሉትን ማርኮ መሳሪያ ለመቀበል ነው ፍላጎታቸው። ያ አልተሳካላቸው። የመጣ መኪናም አንድ ሁለት ብለን ቆጥረን ከአርባ መኪና በላይ ነው። ለሰላሳ ሰዓታት ያክል የተዋጋ ያው አራት ሰዓት እነሱ ስብሰባ ገቡ። ልክ እንደዚህ አይነት ፎቅ ውስጥ ከገቡ ዘጉባቸው፣ ዙሪያው ተከበቡ። ተከቦ እኛ እዛ ነበርን። ተኩስ ከፈቱብን። ተኩስ ሲከፍቱብን ያው እኛ ከእኛ የምንዋጋው አምስት ሰው ብቻ ነው ማለት ነው። እኛም ተዋግተን ተዋግተን እስከ 12 ሰዓት እጅ ሳንሰጥ ቆይተናል ማለት ነው። መጨረሻ ላይም ከመቀሌ ኮማንዶ ልዩ ኃይል ኮማንዶ የቤተ መንግስት ጠባቂ እናስጠጋለን ስል ነው የነበረ። መጨረሻ ላይ የሆነ አድርገን ወደ አጎራባች ሀገር ሙሉ ኃይላችን ይዘን ተሻግረናል። ከአእምሮ በላይ በሆኑ የግብ ተግባራት እጃቸውን ወደኋላ ታስረው የተገደሉ፣ በባዶ እግራቸው ራቁታቸውን የተባረሩም፣ ከሰውነት ተራ ወጥተው ባል ከሚስቱ ሚስት ከልጇ በግብ ተነጥለው ለአረመኔውና ከሃዲው የጁንታው ቡድን ታጣቂ ኃይል የጥይት የሳንጃና የገመድ ሲሳይም ሆኗል። ቀን ያው ሁለት ሰዓት የጀመርነውን እስከ ማታ 11 ሰዓት ድረስ ስንዋጋ ነበረ። ሻለቃ አመራራችን ስናዋጋ ነበረ። እኔ 6 ሰዓት አካባቢ ልጄን አግጣሜ ባለቤትም ያው እየተዋጋ ነው። እኔም ረጅል ለብቼ ቦምብ ያቀበልኩ ጥት አስብን ያቀበልኩ እየተኮስኩ እየመጣው ነበርኩ። ጽዳት ሰራተኛ ነበረች። ህፃን ልጅ እሱ ጋር አስተኝቼ ነው እሷ ጋር አስተኝቼ ነበረ። ሞርተር ወደቀ፣ ህፃን ያለበት ቤት ማለት ነው። ሞርተር ሲወርቅ ወደ ላይ ሲያይ ቤቱ የለም። ሩጭ ሲደርስበት ህፃኑ ተርፏል፣ በህይወት አለው። ግን ታምር ነው። ልጅን አዝዬ እነሱ ጋር እየተኮስኩት ጥይት እያለቀብን መጣ፣ ቦምብ እያለቀብን መጣ። ድራሽ ከኋላ የለንም፣ ኋላ የሚመጣ አካል የለንም። እየተዋጋን እስከሚያልቅ ድረስ እንዋጋለን። አይዘችሁ በርቱ እጀን ሰጥም እያለ ሻለቃ አመራራችን እየነገረን 10 ሰዓት 9 ተኩል ድረስ ተዋግተናል። 9 ተኩል ላይ ሻለቃ አመራራችን ተመታ። እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከዛሬ ድረስ ሬሳቸው አልተቀበረም።
ሬሳቸው ዘፈንድቶ ያሞራና የጂፕስ ሳይ ነው። እኛ አመራርም ኦሮሞ ነበር። ያው እነሱ እሱን ይገደሉ በጣም በቃ ብዙ ሰው ነው ከኛም የተጎዳ። ያው ወተናል እናንተ በመድረሳችሁ ደግሞ በጣም ደስተኛ ነን ማለት ነው። እኛ መከላከያ ዛሬም ነገ በቃ በአንድነት የሚሰራ ነው ማለት ነው። ብንጎዳም ይሄ የወጣ ህዝብ ደግሞ ነገም የሚሰራ ነው፣ ከዚህ በላይ የሚሰራ ነው። እኛስ እንደነሱ መዋጋት አቅቶን አይደለም፣ ከኛ እንዳልቅ ነው ነገስ ለአገር እንኖራለን ብለን ነው እንጂ እንደነሱ መዋጋት አቅቶን አይደለም። እና ሰበሰቡ ስብሰባ ነው የሰበሰቡ እነሱ ራሱ ማለት ነው። እዛ አክሱም ዩኒቨርሲቲ ላይ ምንድነው ይሄ ብልጽግና ልብስ አውጥታችሁ አትጥሉ? የእናንተ ሰውዬ እኮ እንደዚህ ነው እንደዚህ ነው። እዛም እንተናም የገደለም እነሱ አማራ ነው፣ ይሄም የገደለም ኦሮሞ ነው። አትስበኩኛ ኦነግ ይምራን ትግራይ ይምራን፣ እኛ የሚመራን ሰው ብቻ ነው የምንፈልገው፣ ለአገር ለዳር ደንበር ብቻ ነው የቆምነው የሚል መልስ ነው የምንሰጠው። እነሱ አውሬ ናቸው፣ ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው፣ ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉ እኔ እንትን ይላል ይፈራሉ፣ የሚኖሩም አይመስለኝም። እዚህ ሞዴስ ሲጠይቁ ሂድ አብይ ያምጣላችሁ፣ ዳይፐር ህፃን ያዙ ዳይፐር ሲጠይቁ አብይ ያምጣላችሁ። አብይ ሌባ ሌብነትን አሁን አሳይቷል። እሱ ሌብነቱ ጀግንነቱን አሳይቷል። እኛን ስላወጣችሁ አመሰግናለሁ። እኛ ቁጭ ብለን ያለን እየተኩሱ ጭስ ስለለም መተኮሰ ስለለም ተደራርቦ መጡ። እኛን አንዳንድ ሙላጮች የተለያዩ የድሽቃዎች መሳሪያ የሚተኩስ ተኳሽ የሆኑ መሳሪያዎች ሙላጭ ምናምን ለቅመን አወጣ። እሱን ለምን አወጣችሁ ብሎ ሊገሉን በቃ ብዙ ነገር ሞርተር እስከዛ ድረስ ቤታችን አካባቢ ሁሉ እየደበደበ ነው። ግን እኛ ሰው እነሱ ሰው ብዙ ጎድተናል። ዞሮ ዞሮ ግን ይሄ ምንድን ነው እነሱ ጋር መጡ ጣጣ ነው። እና ከዛ በኋላ መጨረሻ ላይ እጅ ከሰጠን በኋላ ቀይ ዞረ ዙሩ ብሎ ግማሹ ዞረ። ያልዞሩት እናንተ ምንድን ናቸው? አማራ ናቸው? ኦሮሞ ናቸው? ደቡብ ናቸው? ምንድን ናቸው? በራሱ ሲባል የተቀጠቀጠ ነው። ከዛ በኋላ እጅ ሰጥተናል። ሙርከኛ ነን፣ ሙርከኛ እኛ አይደለንም፣ እጅ አልሰጠንም። ከፈለጋችሁ ግደሉና ነን። ከዛ በኋላ መግደል አያንስለንም፣ ልብሳችሁን ውሰዱ፣ ረንጀራችሁን አውልቁ ብሎ በሸንበል አራት አንድ ጋንታ አለች ቆጥሯት፣ እቃ ይዛ ትመጣለች ጠብቁ ብሎ ወሰዱ። እዛ ቤት ውስጥ አስገብቶ ስድስት ልጆቹ እዛ ፎክሶ ገደሉ። ከዛን ቤት ውስጥ አስገብቶ ስለ ወንድም ልጅ አምላክ እያሉ እየጮሁ ድረሱልኝ ወንድሞች እያሉ በምን እንድረሳቸው እነሱ ጋር እንዴት እንዋጋ? እዛ ሰዓት ያው ተንበርክኮ ባሉበት ተጨፈጨፍ በጩቤ ተወጉ። አይናቸውን ቁራ እየበላ ነው አለ የደረሰ አካል የለም። ሴት ልጅ ነኝ፣ ህፃን ልጅ ይዤ አንቺ ነሽ ጥይት ያመላለሽ ነበርሽ ተብዬ ጠጉርን እንደዚህ ተይዤ በመሬት ተጎትቻለሁ። እንደዚህ ልጄን በመሬት ያንፋቀው በዛ ሰዓት አየር ትመጣለች፣ ትደርሰናለች፣ ታተርፈናለች። በጀርባ እያሰበን ነበረ፣ ማንም ግን አልደበረንም። እርቀታለን ለአንድ መደረስ አልችልም በዛ ሰዓት እና ሻለቃ መራራችን ይድን ነበር። ሕክምና ወሰዱ። አንተ እኮ መራጃ ነ የአብይ መራጃ ነ አንተ ስልክ አለብህ፣ ስለዚህ አንተ መዳን የለብህም ብሎ እሱ ጋር ቁስለኛ የገቡት እያለ እሱን አለይቶ እየቀጠቀጡ ልብሱን አውልቆ መዳን ተወግቶ በህይወት መዳን የሚችል እጅ ነው የተመታ። በብረን ነው በዚህ ትከሻ ተመቶ በውጭ ነው ወጣ። ሰውነቱ ሁሉ ቆራርጦ ነው የገደሉት። ሁለት ጠላት ነው የተዋጋ፣ የውስጥና የውጭ ጠላት። በጣም ከባድም የውስጥ ነው አታውቀውም። አንተ ጓደኛዬ ነው ወንድሜ ነው ብለህ አብረን በአንድ ማድ የበላ ክፉ ነገር ያሳለፍክ፣ ትላንትም ጓደኛዬ ሞቶ አብረህ ቀብረህ እሱ ላይ ተራምደህ ጠላት ስትዋጋ የነበር ካይል ነው ይወጋል። አባት ልጅ ልጅ አባት መዋጋት ማለት ነው። ስለዚህ ከፍተኛ እንቅፋት የነበሩን እነዚህ ሰዎች ናቸው እንጂ ይሄ ከአካባቢ ተጠራቅሞ የመጣ ሚሊሻና ልዩ ኃይል አይደለም።
እነሱ ቀላል ናቸው። እነሱ ለሸንፈናል ደምዘዘናል። ዋና ግን እንቅፋት ተፈጠሩብን ውስጣችን ኃይሎች ናቸው። ቀድሞ ነው የተደራጁት። ይህ ዓለም ያከበረውና የሚያደንቀው ሰራዊት በትግራይ ክልል በኖርባቸው 210 ዓመታት ለራሱና ለቤተሰቡ እንኳን ሳይሆን ያለውን አካፍሏል። ከልጆቹ ጉሮሮ ላይ ቀንሶም ለትግራይ እናቶች መሆን ከሚገባው በላይ ሆኗል። 3 ቀን ሙሉ ያለውን ገንፎ ያደረገን ያለውን ነገር ሩዝ እየቀቀለን በላን አለቀ። ውሃውም የለንም ወደ ተማራጭ ጠፋ። በ28 ላይ ምንም ጦሩ ምቀምስ ነገር አልነበረም። ሻላቃ ማራ ደብዳቤ ጻፈ። ይሄንና ውሃ ለጦሩ ይግባልን በፈረቃ ነው የሚመጡት ሽማግሌዎች። ከዛም በፈረቃ እየመጡ ታረቁ በቃ ታረቁ ነው። እኛ ደግሞ እርቅ እሱ ጋር ሰላም ነን። አንበጣ እያባረረን ይሄ ያጫታ እያደረገን ሁሉን ነገር እየሰራን እኛ እኮ ማለ ህጻናት አሳዳጊ ነን። ብዙ በየኛን ሻምበላችንና እንደ ሻላቃችን 3 ልጆች አለን። ማለ ህጻናት የምናሳድግ በወር 150 ብር ነው የሚከፍለው። እና የራስ የሲብላው የሲብልም የራስችን ወታደር ልጅ ሆኖ ባለፈው ሰው ልጆች አይደል ለነሱ ለብቻ ዋትን እናሳድጋቸው ነበር። ምን ልጆች ፎቶ አንስተን ታሪካችን ወይግዘው ይጻፈን ቡክ ከፍተን ብዙ ታሪክ ነበር እየሰራን ነበርው። ይሄ ነው እንደጃችን ይሄ ነው እንደ ለኛ ውለታችን ለምንድን ነው ትጥቅማን ስራከባው ብለን በቃ እየተከራከረን ቆይተናል። ከዛን በወቅቱ ይልና ውሃ ተለከሉን። እኛ ተገመጠው ስልጣና ሲሰለጥኑ ስንናገር ይቀበለን አመራር አልነበረም። ብቻ ግን ቁጭ ስንል እናወራለን የሚሆነውን ነገር ግን ያንድ ቀን እንደሚሆን እናቅ ነበር። ግን እንደዚህ ያደርጉናል ብለን በጥራሽ ገምተን አናቅም። ምክንያቱም የኛ ሰራዊት ለራሱ ብርድ ላይ ተኝቶ ሳይበላ የትግራይ ህዝብ ዋርዲያ እየጠበቀ እነሱ የሞቀ የደላ ኑሮ ሲኖራቸው እኛ ግን ባልተመቻቸ ህይወት እየኖርን ነው ለዚህ ያበቃናቸው። ግን እንዲህ የበሉበትን ወጭ ተሰብረው ለእኛ ይሄን ያበቁናል ብዬ አንድ ቀን አስቤ አላቅም። ካዲውና ጽንፈኛው የህወሓት ጁንታ ከሀገራዊ ለውጡ በፊት በክልሉ ከፍተኛ የመሳሪያ ክምችት ያደረገ ሲሆን ከለውጡ ማግስት ጀምሮ ላቀደው የጥፋት ተልዕኮ ማስፈጸሚያ የሚሆኑ የተለያዩ ስልቶችንም ቀንሷል። በተለይ መገናኛ አካባቢ ከፍተኛ ቅፋት ሲፈጥሩብን ነበር። ጫና ትጫን ላይም ነዳጅ መምላት የጥይት ግምጃቤ ከፍቶ ማስተጣቅ ይክምና ዙሪያ ጥገና ዙሪያ ይታወቃሉ። በብዛትም ብዙ ፐርሰንት እነዚህ ናቸው የያዙት። አሁን እንደ ክፍለ ጦር ስታፍም ዝርዝር ካየን 85% ትግራይ ተናጋሪዎች ናቸው ኃላፊዎች። ጥገናንም ጨምረ ህክምናንም ጨምረ። ስለዚህ እነዚህ ጋር ነው ውጋ የከበደ። ኢፋም የወጣ ነገርም አይደለም ስለውስጥ የሚያደርጉ የሚፈጥሩ ነገሮች ናቸው። መጨረሻ አካባቢ አንድ ቀን ሲቀረው የተለያዩ ምልክቶች አገኘና አንደኛ እኔን ወደ ሽሪ አካባቢ የልዩ ኃይል አመራሮች መጥራት ሞከሩ። ሁለተኛ ደግሞ የኔ ኮሚቴ ጀነራል ከበደ ሽሪ ሄደ ተገናኝ ከልዩ ኃይል አመራሮች ጋር አንዳንድ የአማራና የትግራይ ክልል ለማስማማት የሚል መደብ ሰጠኝ። እኔ አልሄድም አልኳቸው። ለነሱም አልመጣም አልኳቸው። ለሱም አልሄድም አልኳቸው። መጨረሻ ላይም ዝግጅት ጨርሰን ይሄን ካቀዘቀዝን በኋላ ዝግጅት ጨርሰን ወደ ባድሜ ባለባድሜ ነው ተንቀሳቀስን። ወደ ባለባድሜም ስንንቀሳቀስ እዛ እንደራጅ ብለን ነው እንጂ ወደ ኤልትራ መጠጋቱ እኔ ብቻ ነኝ እና እኔና ከኔ ጋር ያለው ኮሚቴ ነው። ወደ ባለባድሜ ሄደን ከሰማተኛ ጋር ሰፊ ቀጠና ስለሆነ እዛ ተደራጅተን መከላከል ቁመና ይዘን እንዋጋለን ብለን ነው የተነሳ። በባድመ በኩል የ8ኛ ክፍል አዛዥ ጀነራል ናስር አባዲጋ ሙሉ ክፍለ ጦር ሙሉ አቅሙ እየተዋጋ ነው ይዞ በኋላም እየተዋጋ ሽራውን ያዘሱ። እንደነዚህ አይነት አስደማሚ ሰዎች እንደነዚህ አይነት ለህይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈትን ነው ይዛው ካለም ትርትር ካለም ትርትር አሁን ያለንበት ነገር ይከለ። መጨረሻ ላይ
እኔ እንደተከበኩ አወቅኩኝ። ከመኖሪያ ቤት እንደተከበኩ ካወቅኩኝ በቀጥታ ለታሽኞቹን የተከብያለሁ ወቁ በእያንዳንዳችሁ እናንተ አካባቢ ይደረግ ነገር በየራስ እርምጃ መውሰድ ትችላላችሁ። ይሄ ለታሽኛው ነገር ከዛ በቀጥታ እነሱ እንድናደረጉት መገናኛ መዋቅርን ተቀናና የነሱን አባል ሆነን አስገቡ። ተረኛ ዋርዲያ የሚባል ዛ መምሪያችን ፕሮቶር መምሪያ ዋርዲያ የሚባል ሌላ የነበረውን በሙሉ የነሱን አደረጉ። ምክንያቱም መምሪያ ሐላፊዎች የሚባሉ አንድ ሰው ውጭ ሌላው በሙሉ የነሱን የነበሩ። ከዛ ጀነራሉ ሰውሶ ማታ ሲያወያያቸው ከቤቱ መምሪያ ቤት ወስዶ ሲያወያያቸው አየነ። ማደሪያ ቦታ ሰው ተቆመኝ የቤት ውስጥ አለው። ደብቄ ግን ካላሽ ናስከብቻለሁ ቤት ስንወጣም በድረፍለበስ ተሽከርካሪ ተገልብጦብኝ ነበር። አሁን እሱንም መረጃ አላችሁ ያው ከኛ ጎን ያሉ ሰዎች ናቸው የሚሰጡት። ከዛ ወደ ሌላ መኪና ሲቀየርም ይያዩኝ ነበር። ለምን ድን ነው ያን ያል እርምጃ ተወሰደበት የምን ነገር ነበር። ያንንም ጨርሶ እስከ ጓለባድ መድረስ አራት ሰው ፍለጋ መጥቷል። እሱንም አላገኙኝ። ያው የተቀመጠ ነፍስ ያስቀመጠ ነው የሚያወጣ ሰው አይደለም። ብዙ ቦታ ፈተሹ። እኔ እዛ ነበርኩ የትማለት ብርጌድ አመራሮች ናቸው የትግራይ ተናጋሪዎች ናቸው ፈልጓቸው መጨረሻ ላይ ዞሮ ነው የተመለሱ። ስንነጋገርም ኢንፎርሜሽንም ያውቃሉ ወዴት እንደምንሄድ። ብዙዎቹም ደግሞ ባለባድሜ ከደረሱ በኋላ ነው የከበዱ። ተከብያለሁ ግን ገድዬ ደግሞ እመጣለሁ የሚል ነው ወሰንኩኝ። ጥይት ተተኮሰ። ጥይት እንደተተኮሰ ዝም አልኩ። ወርታች ሲደውል አንዳንድ ሰዎች አስረውናል የሚል በስልክ ለኔ ተነገረ። ካሰሯቸው ሰሯቸው እነሱ እንደገና ያሳሪ ታሳሪ ይሁን የሚል ተነጋገረ። እንችላለን አለ። በቀጥታ ከኔ ጋር ተኩስ ተጀመረ። ተኩስ ሲጀምር ወጣሁ። ስወጣ ዘለው ያዙ። ዘለው ሲይዘኝ ኮሚቴ ነው የያዘኝ። ኮሚቴ ከኔ ጋር ሲገጥም ተማታ። እኔ መጣሁት። ኮሚቴው እንደመጣሁ ከቦዬ ነበር ኮረኔሎች እነሱ ጋር ስተኩስ ፈርሶ ሄደ። ፈርሶ ከሄደ በኋላ ልዩ ኃይል እንደገና ገጠመኝ። ልዩ ኃይል መጥቼ እንደገና ሀሌላ ክፍለ ጦር ሂጄ ተቀላቀልኩኝ ማለት ነው። ይህ በዓለም ላይ ተፈጽሞ የማያውቀው ግፍና በደል መላው ኢትዮጵያውያንን ከዳር ዳር አስቆጥቷል። በተለያየ ግዳጅ ላይ የነበረውን የመከላከያ ሰራዊትን አሳዝኗል። ከሀገራዊ ክደት በላይ በመሆኑ በእልህና በወኔ ጁንታውን ከገጽ ምድር ለማጥፋት በመንግሥት በተሰጠው ትእዛዝ መሠረት በእልህ ተዋግቷል። አስደናቂ ገድልንም አስመዝግቧል። የፌዴሪ መከላከያ ሰራዊት ከመንግስት የተሰጠውን ህግን የማስከበርና የሉዓላዊነት ዘመቻን በላቀልል ፈጽሞም አሁን የጁንታውን ቡድን ለህግ የማቅረብና የመልሶ ግንባታ ምዕራፍ ላይ ተሸጋግሯል። ሰራዊታችን በአጭር ጊዜ እንደ ፕሮፌሽናል ወታደር ሊፈጽም የሚገባውን የጥንቃቄ እርምጃ በሚገባ በመተግበር ንጹሐንን ከጥቃት በመታደግ በሁሉም አቅጣጫዎች አንጸባራቂ ድልን ተቀዳጅቷል። ጓደኞቻችን በተኙበት ሁኔታ ነው የእሱ ልህና ቁጭ ስላለብን ብቻ ነው ወደ ጦርነት ዓለም ይገባል። ወደን አይደለም ይገባል፣ አስገድደው እንጂ እኛ ወደን አይደለም ወደ ጦርነት ዓለም ይገባል። ቢሆንም ግን በተሳካ መልኩ ባጭር ጊዜ ውስጥ ጁንታው ከገባበት ጉድጓድ ውስጥ እያወጣ እናመጣዋለን ብዬ አስባለሁ። ባጭር ጊዜ ውስጥ እኛ የመጣንበት በጣም ረጅም ሰዓት ተጉዘን አጠቃላይ ሁኔታ እንቅስቃሴ ከጀመረበት ሰዓት ጀምሮና ከተሰማበት ሰዓት ጀምሮ ሙሉ ኃይላችን በፍጥነት በማሰባሰብ ወደ አንድ አካባቢ በመሰብሰብ አጠቃላይ የሰራዊቱ እንቅስቃሴ የሰራዊቱ አጠቃላይ ዝግጁነት የተሟላ ስለነበር ከሀገር ቤት ሁሉ ፍቃድ የሄዱት በራሳቸው አዷችን የተሰበሰበ ነው በሚል በመሰባሰብ አዷችን በጅማ ካም በመሰባሰብ ጉዟችን ቀጥታ ወደ ሰሜኑ ክፍል ነው ያደረገው። ከዚህ አንጻርም በዚህ ጉዟችን ላይ የጦሩ ወኔ የጦሩ ሞራል ከፍተኛ ነበር። በሰራዊታችን የነበረው ሞራልና ወኔ ከምን ጊዜም በላይ እጅግ በጣም ከፍተኛ ነው የነበረው። በዚህም ጁንታ ወይንም የህወሓት ቡድን በሰሜን እዝ የሰራዊታችን ላይ ባደረገው ጭፍጨፋ እንደ እግር እሳት ያቃጠለው ሰራዊታችን በወኔና በጀግንነት ነው ወደ ኦፕሬሽን የገባው። በዚህ ኦፕሬሽን ሁሉም የሰራዊት አባልና አመራር ፖለቲካዊ ጤንነቱ ጠብቆ ከወታደራዊ ስነምግባር
የሚጠበቀውን ሙያ በመላበስ አስፈላጊ የሆኑትን ግንባሮች ጁንታው ይጠቅመኛል ብሎ ያሰበባቸውን ቦታዎች ሁሉ በአጭር ጊዜ ውስጥ በመቆጣጠርና ድል በድል ላይ በመቀናጀት እስከ አሁን ድረስ ውጤት አስመዝግቧል ማለት ነው። ሰራዊታችን ክፍለ ጦራችን ያው ዋና ግዳጁ ይሄንን ጁንታ ኃይል ከስር መሰረቱ መደምሰስ ነው። ከዚህ ላይ የኛ የብርጌዱ ዋና ግዳጅ አንደኛው የጥላትን የማረካቸውን መሳሪያዎች ተሽከርካሪዎች ማውደም ነው። ሁለተኛው ግዳጅ ለእግረኛው ድጋፍ መስጠት ነው። ሶስተኛው ግዳጅ የሚመጣበትን በጎን ጥቃት ራሱ እየተከላከለ ራሱ እያበቃ አስፈላጊ ወጥ የሆነ ድጋፍ ለማድረግ ስራ ነው ስንከተል የነበረው። ከዚህ አንፃር አንድ የተማረኩት ማናቸው ከባድ መሳሪያዎች አንተባጥቦ እንዲሄድ በየቦታው በማቃጠል ይሁን ተባጥቦ እንዲሄድ ከስራው እጪ በማድረግ በማሰናከል ትልቅ ሚና ነበረው። በሌላ መልኩ ደግሞ እግረኛው ኃይላችን ወደፊት በሚገሰግስበት ጊዜ ግስጋሴው እንዳይገታ ከፍተኛ የሆነ ምት በማሳረፍ በጥላት ላይ ከፍተኛ የሆነ የጥልቀት ድብደባ በማከናወን በማድረግ ያው ጥላትን በማዛባትና በመደምሰስ ከፍተኛውን ድርሻ የተወጣንበት ሁኔታ ነው ያለው። ስለዚህ በዚህም ላይ ትልቅ ኪሳራ ነው የደረሰበት ጥላት። ይህ መላው ኢትዮጵያውያን ህዝቡን ከዳር ዳር ያነቃነቀው ግን የማስከበርና የሉዓላዊነት ዘመቻም መላው ህዝባችን አጋርነቱን ያሳየበት ለሰራዊቱ ክብር ከጎኑ የቆመበት አንድነት አሳይቷል። የመጨረሻ ቅጣት ሞት ቢባልም ለነዚህ ሰዎች የመጨረሻ ቅጣት ሞትም አይገባም። አንድ ጊዜ ብቻ ሳይሆን ሺህ ጊዜም ቢሞቱ ቅጣት አይሆንም። ስታኔ አይሆንም። በምንም አይነት ቀኝ እጅ ግራ እጅ አይከዳም፣ ግራ እጅ ቀኝ አይከዳም፣ የወለድከው ልጅ አይከዳም፣ አንተ ልጅን አትከዳም። ቤተሰብ ነበር፣ አንድ ነበር። እኔ እዚህ መሬት የገባውኝ 90 ህጋ ኤርትራ ጋር ግጭት የተፈጠረ ግንቦት 4 እኔ ግንቦት 10 ነው የገባሁት። ያ ማለት ደግሞ ወደ 23 ዓመት አካባቢ ማለት ነው። በዚህ በ23 ዓመት ውስጥ የሰራነው ስራ ቀላል አይደለም። ትግራይ ለማ የሚባለው የኢትዮጵያ ህዝብ ሀብት ነው፣ የማንም አይደለም። በተለይ መከላከያን ይመለከታል። የሰፈርንባቸው አካባቢ የሚረባ ጎጆ ቤትም አልነበረም። የሚረባ ጎጆ ቤት አውድሞ ነበር፣ ከላይ አፈር ከስር ጭቃ። በዚህ ወረራ በዚህ ከኤርትራ ጋር በተፈጠረው ግጭት ምክንያት ነው የሰራዊት ሀብት ነው ከየትም የመጣ ሀብት አይደለም። ትግራይ በተፈጥሮ ልማት ተሸላሚ ነበረች። ማንም የተከለ አይደለም። 80% ሰራዊት የተከላቸው ችግኞች ናቸው፣ የማንም አይደለም። የክሌ ፓርክ ብለን ስም እየሰጠን በየጊዜው የምናለማ የሰራዊት ጉልበት ነው። ከየትም የመጣ ግን ማአት ትምህርት ቤቶች የተተከሉ አሉ፣ እስከ ሃይስኩል ድረስ። ይሄ የሰራዊት ሀብት ነው። ከሳር ወደ ትምህርት ቤት የሚባለው እኛ የገነባናቸው ናቸው። አሁን ከጀርባ ለሰራዊት ለመውጋት እየተዘጋጁ ትምህርት ቤት ገንቡልን ብሎ ጥያቄ ማንስተዋል። አካባቢያችን ላይ ትምህርት ቤት ነበር። ለዚህ ግንባታ ነው ሰራዊት ቀስቅሴን ብር እየሰበሰብን ነበር። አካለ ጎደሎ የሚባል ሽሬ ላይ አለ፣ እስከ አራተኛ ደረጃ ድረስ ተገንብቷል። አጋጣሚ ኮሚቴ እኔ ነኝ። እንግዲህ ለዚህ ህዝብ እንደ ጫማ ሶል ሆነን ነው ስናገለግል የነበርን እንጂ እነሱን ለመጉዳት አንድ ቀንም አልመን ነው። ይሄንን ግዳጅ ከሚገባው በላይ እንደ ቅዱስ መስዋዕትነት ነው የምንቆጥረው። ምክንያቱም ብዙ ዜጎቻችን በግፍ ተጨፍጭፈዋል፣ ተገለዋል። ቦታው ላይ ሆነን ስናየው
ስንሰማው የተራረፉ ጓዶቻችን እጅግ በጣም ለመስማት የሚከብድ ጉዳይ ነው። ከዚህ አንጻር ደግሞ በአገር ውስጥ እንደዚሁ እንደ አጠቃላይ በኢትዮጵያ ማለቴ ነው ያው ብሔር ከብሔር በማጋጨት በማጨፋጨፍ ያው ለት ተቀን ሲሰራ የነበረ ነው። ይሄ ለኢትዮጵያ ሕዝብ የሚደበቅ አይደለም፣ የገፈቱ ቀማሽ ስለሆነ ድረስ ማለት ነው። ስለዚህ እንደዚህ የሚያደርግ ኃይልን እየደመሰስክ እየተዋጋህ መስዋዕትነት መክፈል ማለት እንደ ቅዱስ መስዋዕትነት ነው በእኛ በኩል የምንቆጥረው። አሁን እየተወሰደ ባለው ወንጀለኞችን የማዳን ዘመቻም የጁንታው ቡድን ነፍሱን ለማዳን ሽሽቱን ቀጥሏል። ወጣቱንና ህዝቡን ጥቶም ቀደም ሲል ወደ ተፈለፈለበት ቋሻ መፈርጠቱን አማራጭ አድርጓል። ስራይታችን ወንጀለኞችን ይያደነም ህዝቡን ይያረጋጋና መልሶ ይያቋቋመ ተልኮን በድል የሚደመድምበት ቀን ተቃርቧል። ሰላም ለሁላችን፣ ድል ለስራይታችን።